የተወደዳችሁ የጂኤምኤም ቴሌቪዥን ጣቢያ ፕሮግራም ተከታታዮች ሁላችሁንም በያላችሁበት በራሴና የም ፕሮግራም በእንደዚህ አይነት የጥራት ደረጃ ወደ እናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም ልላችሁ ፈልጋለሁ። እንደምን ቆይታችኋል? እንደምን ሰንብታችኋል? ዛሬ ከኔ ጋር አዲስ ርዕሰ ጉዳይ ባለፈው ፕሮግራም ላይ እንደነገርኳችሁ አንድ አዲስ ርዕሰ ጉዳይ የምንጀምርበት ለት ነው። ዛሬ ጀምረን ወደፊት ባሉት ተከታታይ ከኔ ጋር በመንገናኝባቸው የሰኞና የአርብ ፕሮግራሞች ተናግሮ ስለማድረግ መናገርና ማድረግ የማይነጣጠሉ ሁለት የውጤት ባለቤት የሚያረጉ ጉዳዮች መሆናቸውን መጽሐፎች እየጠቀስኩ አብረን በጋራ እያየን እንሄዳለን። መናገር አንድ ጉዳይ ነው፣ ማድረግ ደግሞ ሌላ ጉዳይ ነው። እነኚህ ሁለቱ ነገሮች ሲደመሩ ነው ሁልጊዜ ሰውን ወደ ውጤት አንድን ማንነት ወደ የውጤት ባለቤት የሚያረጉት። ብዙ ጊዜ እንደምታውቁት ምድር ከተፈጠረች ጀምሮ እስከ ዛሬ ድረስ የውጤት ባለቤቶች እነማን ናቸው? ከእግዚአብሔር ጀምሮ ማለት ነው። የውጤት ባለቤት ማን ነው ሲባል የሚናገርና የሚያደርግ ነው። ሁልጊዜ ተናግሮ የሚያደርግ አንድ ውጤት ላይ ይደርሳል። ሁለቱ ነገሮች አይነጣጠሉ፣ መናገርና ማድረግ። አሁንም የምናየው አብይ ራሳችን የመናገርና የማድረግን አቅም ነው። አንዳንድ ጊዜ ልንናገር እንችላለን እና ዝም ብለን ተናግረን ግን ምንም አይነት ውጤት ላይ አንደርስም። ይሄ የሚመጣው ምንድን ነው? በመናገር ደረጃ ተናግረናል፣ ግን መርሁ ከመናገር ቀጥሎ ደግሞ ድርጊት አለ። እግዚአብሔር በዚህ ማንነቱ ተፈትኖ ያለፈ አምላክ ነው። እኛ ደግሞ የእግዚአብሔር ልጆች ከሆንን የሱን መርህ ምንከተል ከሆነ እኛም ያንን ፈለግ ልንከተል ይገባል። ስለዚህ ይሄን ርዕሰ ጉዳይ የተመለከተ ወይም መናገርና ማድረግ በተሰኘው ርዕስ ጉዳይ ከዛሬ ጀምረን ተከታታይ ፕሮግራሞችን አብረን በጋራ እናያለን። ዛሬ ለመጀመሪያ የምንነሳበት ከዚህ አብይ ርዕሰ ጉዳይ ጋር የተያያዘው የመጽሐፍ ክፍል በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 6 እና 7 ያለውን አብረን በጋራ እናያለን። ዘፍጥረት መጽሐፍ ቅዱሶቻችሁን ይዛችሁ የምትከታተሉ ይህን ፕሮግራም ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 6 እና 7 እንደዚህ ይላል፣ እግዚአብሔር በውሆች መካከል ጠፈር ይሁን በውሃና በውሃ መካከል ይከፈል አለ ይላል። እግዚአብሔር ከመናገር ጀመረ አለ ይላል። ከዛ ይቀጥልና ምን አለ? እንዲህ ካለ በኋላ እግዚአብሔርም ጠፈርን አደረገ ይላል። የሚገርመው ነገር መጀመሪያ እግዚአብሔር አለ፣ ቀጥሎ አደረገ ይላል። የሚገርመው ነገር እግዚአብሔር ከተናገረ በኋላ ቁጭ አላለም። እግዚአብሔር ቃል ካወጣ በኋላ ቁጭ አላለም፣ ሲያደርግ ደግሞ እናየዋለን። ታውቃላችሁ፣ መናገርና ማድረግ ሁለት ሳይመንትለስ ሲሆኑ ፓራላል የሚሄዱ ጉዳዮች ናቸው። ስለዚህ እግዚአብሔር መጀመሪያ ጠፈር ይሁን አለ፣ ተናገረ፣ ቀጠለና ደግሞ አደረገ ይላል። እግዚአብሔር ለምሳሌ ብሎ ቁጭ ቢል ስላላደረገው ያ ነገር ወደ መገለጥ አይመጣም። እግዚአብሔር ግን መጀመሪያ አለ፣ ከዛ በኋላ አደረገ ይላል። ከዛ በኋላ ጠፈር ተገለጠ፣ ታየ። ለምን? ተናገረ መጀመሪያ እግዚአብሔር ይሁን አለ፣ ቀጠለና ደግሞ ሰርቶ አመጣው። እግዚአብሔር አስማተኛ አይደለም። እግዚአብሔር አስማተኛ አይደለም። በአስማት ምንም አይሰራም። እግዚአብሔር የአስማት መንፈስ አይደለም ያለበት። እግዚአብሔር የራሱ መንፈስ ነው ያለው፣ ቅዱስ መንፈስ ነው ያለው፣ የሚያደርግ መንፈስ ነው ያለው። ታውቃላችሁ፣ እግዚአብሔር ሁልጊዜ በማድረግ የታወቀ አምላክ ነው። ይናገራል፣ ቀጥሎ ያደርጋል። እጅግ ብዙ ሰዎች ይሄንን ፕሪንስፕል ይሄንን መርህ ነው የማያስተውሉት። አንድ ጊዜ እግዚአብሔር ታውቃላችሁ፣ ይሄ ታሪክ ዘጸአት መጽሐፍ ምዕራፍ 14 ላይ አለ። የኤርትራን ባህር አሻግሮ እስራኤላውያንን ነፃ እንዳወጣቸው ይሄ ታሪክ እዛ መጽሐፍ ላይ አለ። የሚገርማችሁ ዘጸአት 14 ወደ መጨረሻው ቁጥር ላይ እግዚአብሔር ህዝቡን በኤርትራ ባህር ለማሻገር ሲያስብ ምን ይላል? እግዚአብሔር ሌሊቱን ሙሉ ጽኑ የምስራቅ ንፋስ ሲያግዛደረ አመጣ ይላል። አያችሁ፣ ከዚያ ባመጣው ንፋስ ነው የኤርትራን ባህር የከፈለው። እግዚአብሔር ታውቃላችሁ የድርጊት አምላክ ነው። ይናገራል፣ ቀጥሎ ያደርጋል። ይህን ፕሮግራም የምትካፈሉ ሰዎች የውጤት ባለቤት መሆን ትፈልጋላችሁ? ውጤት እጃችሁ እንዲገባ ትፈልጋላችሁ? ህይወታችሁ እንዲቀየር ትፈልጋላችሁ? ቤታችሁ እንዲቀየር ትፈልጋላችሁ? መናገርና ማድረግ ነው። በዚህ ዘመን በጣም ፕራክቲካል ምሳሌ የሚሆኑ የሀገራችን ጠቅላይ ሚኒስትር ናቸው። የወቅቱ የሀገራችን ጠቅላይ ሚኒስትር አንዳንድ ነገሮች እዚህ ሀገር አሁን ከተሾሙበት ጊዜ አንስቶ መጀመሪያ ሲናገሩ ሰማለሁ በቴሌቪዥን እንዲህ እናደርጋለን። ከዛ በኋላ የሚገርማችሁ ነገር
ያ ቃል የነበረው ነገር ያ ተነግሮ የነበረው ነገር በአካል ሲፈጸም ደግሞ እናየዋለን። ምን ማለት ነው? መናገርና ድርጊት ተያይዘው ነው የሚሄዱት። ሲሜትሪካል ናቸው። ሳይመንትለስሊ መፈጸም አለባቸው ወደ ውጤት ለመምጣት። በአገራችን ላይ ለምሳሌ ከሚከናወኑ ተግባራት አሁን በቅርብ እኔ ይህንን ቃል በተቀረስኩበት ወቅት ተደርጎ የተፈጸመ ነገር ልንገራችሁ። ለምሳሌ በዚህ ዓመት ይህን ያህል ሚሊዮን ችግኝ እንተክላለን። ቁጥሩ ተጠቅሶ መጀመሪያ በቃል ተነገረ። እቅዱ ይፋ ሆነ። የሚገርመው ነገር ማህበረሰቡ ወጥቶ ያን ያህል ቁጥር ችግኝ ተከለ። ምን ማለት ነው? ቃል ስጋ ሆነ ማለት ይሄ ነው። ያ ቃል አካል ያዘ ማለት ነው። አያችሁ? ቃል ለመፈጸም ቁርጠኝነቱ ካለ የሚፈጸም ነገር ነው። አንዳንድ ሰው እማራለሁ ይላል ግን ከቤት አይወጣም። ተሰልፎ አይመዘገብም። የትምህርት ማስረጃው ካለበት አያወጣም። ስለዚህ እዛው የትምህርት ደረጃ ላይ ዘመን ያቃጥላል ማለት ነው። እዛው የደረሰበት የትምህርት ደረጃ ላይ አመቱ ይሄዳል። እሱ ግን ፕሮግረስ የለውም፣ አይቀየርም። ሪዝኑ ምንድን ነው? እማራለሁ ብሎ ተናግሯል ግን ብድግ ብሎ ለዛ የሚያስፈልገውን ነገር ለማድረግ አልተዘረጋም። ይገርማችኋል፣ እጅግ ብዙ ሰዎች ሰምበዲ የመሆን የሆነ ሰው የመሆን እቅድ አላቸው፣ የመሆን ፍላጎት አላቸው፣ ታላቅ ሰው የመሆን አጀንዳ አለ ውስጣቸው፣ ይናገሩታልም ግን የሚከፈለውን ዋጋ አይከፍሉም። እግዚአብሔር ታውቃላችሁ፣ አሁን ጠፈር ይሁን አለ ሲል ተናገረ እግዚአብሔር። ከዛ በኋላ ግን ድርጊት ይጠይቃል። ከዛ በኋላ እግዚአብሔር ወርዶ መስራት ይጠበቅበታል። ሰራ እኮ እግዚአብሔር፣ የሚገርም አምላክ ነው። ያ ትልቁ እግዚአብሔር፣ ያ በሰማያት የሚኖር እግዚአብሔር እምናየውን ጠፈር ወርዶ ነው የሰራው። ምን ያህል ኮስት እንዳደረገው ይታያችኋል? ምን ያህል ቻሌንጅ እንዳደረገው እግዚአብሔርን ይታያችኋል? እንዴት ነው የሰራው ጠፈርን እግዚአብሔር? ምድርን እንዴት ነው ያበጃት እግዚአብሔር? ምን ኮስት አደረገው እግዚአብሔር? ከየት ወዴት ነው ሰማያትን የዘረጋው? It's amazing. ግን ኮስት አለው። ዊዝ ኮስት ነው አምላካችን የሰራው። ታውቃላችሁ፣ ውጤታማ መሆን ትፈልጋላችሁ ወገኖቼ፣ መናገር ብቻውን የውጤት ባለቤት አያደርግም። ድርጊት ይጠበቃል። መናገርና ማድረግ ሁለት አስፈላጊ ነገሮች ናቸው በሰው ህይወት ውስጥ። መናገር ብቻ ውጤት አያመጣም። በጣም ብዙ ሰዎች ሲናገሩ ይውላሉ ግን nothing is happen። ምንም ነገር አይፈጠርም። ምንም ሰዎች ሲናገሩ ይውሏሉ። ለምሳሌ አንዳንድ ሰዎች ልጸልይ ይላሉ፣ ይጸልያሉ፣ በዛ ጉዳይ ይጸልያሉ ይጸልያሉ ግን ከጸሎቱ ቦታ አይወጡም፣ አይንቀሳቀሱም። ምንም የሚፈጠር ነገር የለም ወገኖቼ። ድርጊት አለ። አንድ ድርጊት ከዛ ቀጥሎ መፈጸም አለበት። ለዚህ እኮ ነው ያዕቆብ ሲናገር የጻድቅ ሰው ጸሎት በስራዋ ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። አያችሁ፣ ጸሎት የሆነች ስራ አላት ማለት ነው። የሆነ ከድርጊት ጋር የተያዘ አታችመንት፣ የሆነ የተያዘ ነገር አለ ማለት ነው። የጻድቅ ሰው ጸሎት ብሎ በስራዋ አንድ የምትፈጽመው ስራ አለ። የምንጸልይበት ጉዳይ አንድ የሚያመጣው አንድ የሚከፍተው የሥራ በር አለ። ጸለያችሁ፣ በጸለያችሁበት ጉዳይ ላይ አክት ማድረግ ነው። መራመድ ይጠበቅባችኋል፣ መሄድ ይጠበቅባችኋል፣ ቦታው ላይ መገኘት ይጠበቅባችኋል። ማናገር የሚገባችሁ ማናገር አለባችሁ። እዴ ወገኖቼ፣ ጌታ ኢየሱስ ክርስቶስ ያደረገውን ልንገራችሁ። ሊጸልይ ጌተሰማኒ ሄደ። ጌተሰማኒ ሄዶ ከደቀ መዛሙርት ጋር እየጸለየ ማለት ነው አንድ ነገር ሆነ። ምንድን ነው የሆነው? አባቶ ያለ ቢቻልህ እቺ ጽዋ ከኔ ትለፍ፣ ነገር ግን እንደኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን ብሎ ጸለየ ይላል። ልክ ጸሎቱን ሲጨርስ ጽዋው ቀረበ፣ ጠጣ እኮ ጌታ ኢየሱስ። ድርጊት ማለት ይሄ ነው። አልሸሸም፣ ድርጊቱን አልሸሸም። ሰዓቱ ሲደርስ ማረግ የሚገባውን አልሸሸም። እሚያዝበት ሰዓት ደረሰ፣ ተያዘ እኮ፣ አልሸሸም። ጸልዮ የሰው ልጅ አሳልፈው ይሰጡታል። ይህን እኮ ቃል በቃል ተናግሯል። የሰው ልጅ ተላልፎ ይሰጣል በቃሉ ተናግሯል። የሚገርመው ተላልፎ የመሰጠት ቀን ሲመጣ አልተደበቀም ኢየሱስ። ዋይ ተናግሯላ። ንግግርና ድርጊት አይነጣጠሉም።
እኛ ማንለወጠው ለምን እንደሆነ ታቃላችሁ? ብዙ ሰው ማይለወጠው ንግግሩና ድርጊቱ አይገናኝም። ሰዎች ይናገራሉ ግን ድርጊታቸው ሌላ ነው። ይጸልያሉ ግን አፈጻጸም ላይ ሲመጣ የሚያረጉት ሌላ ነው። በጣም ብዙ ሰዎች ይጸልያሉ። የሚገርመው ከጸሎታቸው በኋላ አክት የሚያረጉት ጸሎታቸውን አይደለም። ወደ ድርጊት የሚያመጡት ጸሎቱን አይደለም። የጸሎቱን ውጤት ለማምጣት አይደለም የሚራመዱት፣ ሌላ ነገር ሲያረጉ ይገኛል። እንደዚህ አይነት ሰዎች መለወጥ አይችሉም። መናገርና ማድረግ ወገኖቼ ሁለት ተያዥ ጉዳዮች ናቸው። ከተናገራችሁ እንደ እግዚአብሔር ለድርጊቱም መነሳት አለባችሁ። ወደዛ መራመድ አለባችሁ። ወደዛ መሄድ አለባችሁ። ወደዛ አክት ማድረግ አለባችሁ። ሁልጊዜ ወገኖቼ አንድ ነገር ጸልያችሁ ስትጨርሱ አትርሱ። አንደኛው የጸልያችሁትን አለመርሳታችሁ ምልክቱ ምን መሰላችሁ? ጸሎቱን እውል ለማድረግ የምትሄዱበት መንገድ ነው። ለምሳሌ አንዳንድ ሰው ቅድም ያነሳውትን ምሳሌ ላንሳ። ትምህርት መማር ይፈልጋል። ከፊታችን ካለው መስከረም ጀምሮ ተመዝግቤ እማራለሁ። ከዛ በትምህርት ጉዳይ ማጸለይ ይጀምራል። ጌታ ሆይ ትምህርቴን መማር እፈልጋለሁ፣ አይምሮዬን ክፈት፣ የሚያስፈልገኝን ነገር አቅርብልኝ ምናምን እያለ ይጸልያል። ከዛ ጸልዮ ጨረሰ። እሚገርማችሁ ጸሎቱን እውል ለማድረግ ከሱ የሚጠበቀው ደግሞ ነገር አለ። ከእግዚአብሔር የሚጠበቀው ከእግዚአብሔር ነው። ከጸለየው ሰውዬ ደግሞ የሚጠበቅ ነገር አለ። ተነስቶ የትምህርት ማስረጃውን ማዘጋጀት፣ የትምህርት ቁሳቁሱን ማዘጋጀት፣ ሄዶ ተሰልፎ መመዝገብ፣ አስፈላጊውን መረጃ ማምጣት፣ ማስታወቂያ ማንበብ፣ ለጸለየበት ጉዳይ ከሱ የሚጠበቁትን ማድረግ አለበት። እንዲህ ሲሆን እግዚአብሔር ኃይሉን ይሰጣል። ለምን? እግዚአብሔርም ይሄንኑ ፕሪንሲፕል ስለሚከተል። ብዙ ጊዜ ጸሎቶቻችን ለመመለስ የማይችሉት በምን ምክንያት እንደሆነ ታውቃላችሁ? እንጸልያለን ብዙ ጊዜ፣ ነገር ግን በጸሎቱ ጉዳይ ላይ አክት አናረግም። ለመራመድ አንፈልግም። ያለቀ ነገር እንጠብቃለን። ሁሉ ተጠናቆ እጃችን እንዲገባ አንፈልጋለን። ኖ ጌታ ኢየሱስ ክርስቶስ ታውቃላችሁ፣ በእያንዳንዱ ወቅት ጸልዩዋል በነበረበት ጊዜ፣ በእያንዳንዱ ቀን። ግን የሚገርመው ነገር እንደ ጸለየው ነገሮቹ ሲመጡ ፌስ አርጓል። መያዝ በሚገባበት ጊዜ ተይዟል። ማስተማር በሚገባበት ጊዜ አስተምሯል። መፈወስ ሁሉም አልቆ በቃ ዛሬ ሞቴ ይሁን ወይም ዛሬ ትንሣኤ ይሁን አላለም ጌታ ኢየሱስ። ብድግ ብሎ ትንሣኤው ላይ መቀመጥ አልፈለገም። ሁሉን እንዳመጣጡ ፌስ አርጓል። አክት ማድረግ አለባችሁ ወገኖቼ። መናገርና ማድረግ በአንድ ሰው ሕይወት ውስጥ ቁልፍ ጉዳዮች ናቸው። ወደ ተነሳውበት ቃል ስመጣ የተነሳውበትን ቃል እንዳትረሱ። እግዚአብሔር በውኆች መካከል ጠፈር ይሁን። እግዚአብሔር አሁን ጠፈር እንዲሆን ፈለገ። አልነበረም ጠፈር፣ የለም ጠፈር፣ በሌለበት ነው እግዚአብሔር ፈለገ። በቃ ጠፈር እንዲሆን ፈለገ። በውኆች መካከል ጠፈር ይሁን አለ፣ በውሃና በውሃ መካከልም ይከፈል አለ አለ እግዚአብሔር። ያ የሚፈልገውን ነገር ተናገረ። ዘን ከዛ ምን አረገ? እግዚአብሔርም ጠፈርን አደረገ። ሰራው ማለት ነው፣ አመጣው ማለት ነው፣ አክት አረገ ማለት ነው። እግዚአብሔር አቅሙን ተጠቀመ ማለት ነው። እግዚአብሔር ኃይሉን ተጠቀመ፣ ገንዘቡን ብቃቱን ተጠቀመ ማለት ነው። መጸለይ አንድ ነገር ነው፣ ማለት አንድ ነገር ነው፣ መራመድ ሌላ ጉዳይ ነው። ስለዚህ ወገኖቼ መናገርና ማድረግ ከነጣጠላችኋቸው ውጤት ላይ አደርሱ። በፍጹም ያን የምትመኙትን ነገር አታዩትም። ጠፈሩን አታዩትም። ያ ያላችሁትን ነገር አታዩትም። ማየት ከፈለጋችሁ ግን መራመድ አለባችሁ። ያ የምትፈልጉትን ቤት ተራምዳችሁ ሰርታችሁ ነው የምታመጡት። ተሰርቶ ያለቀ ቤት አይሰጣችሁም። ያ የምትፈልጉትን ዲግሪ ሄዳችሁ ነው የምታመጡት። ዋጋ ከፍላችሁ ነው የምታመጡት። ያ የጸለያችሁበትን ያ ያላችሁትን የመጀመሪያም ዲግሪ ሁለተኛም ዲግሪ ፒኤችዲ ምንም በሉት ብቻ ያ ትመኙት የነበረው ያ ትጸልዩበት ያ ትሉት የነበረውን ነገር ተራምዳችሁ ተመዝግባችሁ ትምህርት ቤት ገብታችሁ የትምህርት መሳሪያ ገዝታችሁ ኮስት የሚያደርገውን ነገር ዋጋ የሚያስከፍለውን ነገር የሚገባውን ዋጋ ከፍላችሁ ወደ ውጤት ትመጣላችሁ። ይህ ብቸኛ የእግዚአብሔር ባህሪ ነው። መጽሐፍ ቅዱስ እግዚአብሔርን መምሰል ራስን አስለምድ ይላል። ይህን መርህ የሚከተል ሰው እግዚአብሔርን እየመሰለ ነው የሚሄደው። አኗኗሩ እንደ እግዚአብሔር ነው። አደራረጉ እንደ እግዚአብሔር ነው።
ንቃተ ህሊናው ትጋቱ እንደ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ እንዲህ አለ፣ መጨረሻችን ነግራችሁ ልባርካችሁ እንዲህ አለ፣ አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ። አያችሁ፣ አባቴ በቃል ኮሎ የተናገረው አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ። አያችሁ፣ ስራ ላይ ነው ያለው ግን እየተናገረ ነው የሚሰራው። ጌታ ኢየሱስ እንዲህ ይሆናል ይላል ይሆናል፣ እንዲህ ያረጋል ይላል ያደርጋል፣ እዚህ ይሄዳል ይላል ይሄዳል፣ ዛሬ በእንትና ቤት ይውላል ይላል ይውላል፣ ዛሬ እዚህ ቦታ ይሄዳል ይላል ይሄዳል፣ ኑንትና ጋር እንሂድ ይላል ይሄዳል። እንደዚህ የተናገረውን እያደረገ ነው በምድር ላይ የነበረ ዘመኑን ጌታ ኢየሱስ ክርስቶስ ያጠናቀቀው። ወገኖቼ መናገርና ማድረግ በጣም ቁልፍ የህይወት መርሆች ናቸው። ሰው መቼ እንደሚወድቅ ታውቃላችሁ? መቼ እንደማይሳካለት? ተናግሮ አክት ማድረግ ሲያቅተው። ቃሉን የሰበረ ሰው ፍሬያማ አይሆንም። የተናገረውን ማድረግ ለምሳሌ ዛሬ ለሊት ተነስቼ ጸልያለሁ ብሎ ሰው ባለው ሰዓት ተነስቶ መጸለይ ካልቻለ ወደ ውጤት አይመጣም። ዛሬ አነባለሁ ብሎ ማንበብ ካልቻለ ወደ ውጤት አይመጣም። ፕሮግራም አውጥቶ ፕሮግራሙን ተከትሎ ህይወቱን መምራት ያልቻለ ሰው በፍጹም ወደ ውጤት አይመጣም። መናገርና ማድረግ ሁለት ሲሜትሪካል ማይነጣጠሉ ሳይመንትለስ የሆኑ ተያያዥ የሆኑ ጉዳዮች ናቸው። ለክርስቲያን መናገርና ማድረግ ወሳኝ ነው። እግዚአብሔር እንደተናገረው እንደዛ የሚያደርግ አምላክ ነው። እኛም እንደ ልጆች ተናግረን እንድናረግ ይፈልጋል። በጌታ በኢየሱስ ክርስቶስ ይህን ፕሮግራም የምትካፈሉ ሰዎች አሁኑ ባርካችኋለሁ። እግዚአብሔር የድርጊት ሰው ያድርጋችሁ። የተናገራችሁትን የምታደርጉ ሁኑ። በኢየሱስ ስም ቃላችሁ መሬት ላይ አይውደቅ። የምትናገሩት አካል ያዝ። እግዚአብሔር የምትናገሩትን ቃል በጽድቅ የምታወጡትን ቃል አካል ያስይዘው። እግዚአብሔር ያለማምዳችሁ፣ እግዚአብሔር ያሰልጥናችሁ፣ እግዚአብሔር ያበርታችሁ፣ እማትነቃነቁ ያርጋችሁ። በጌታ በኢየሱስ ስም ቃላችሁ እየሰራ ይሄድ። ና ያላችሁት ይምጣ። በኢየሱስ ስም ሂድ ያላችሁት ይሄድ። ማንኛውም ነገር ለቃላችሁ ይታዘዝ። መናገርና ማድረግ የእናንተ መለያ መታወቂያ ይሁን። እግዚአብሔር በመናገርና በማድረግ የበረታ ማንነት ይስጣችሁ። በመጽሐፍ ሙሴ በቃልና በሥራ የበረታ ሆነ እንደሚል በጌታ በኢየሱስ ክርስቶስ ስም በቃልና በሥራ የበረታ ማንነት ይስጣችሁ። በቃልም በሥራም የታወቃችሁ ሁኑ። ሁለቱ ነገሮች በሕይወታችሁ ለዘላለም አይነጠሉ፣ ለዘላለም ተነጣጥሎ አይሄዱ። ሁለቱም በጌታ በኢየሱስ ስም ኦርጋናይዝድ በሆነ መንገድ በደንብ በተደራጀ መንገድ የሕይወታችሁ ምዕራፍ ይሁን። ይሳካላችሁ። በነገር ሁሉ ፍሬያማ ሁኑ። ምድር ኃይሏን ትስጣችሁ። በጌታ በኢየሱስ ስም ቃላችሁና ድርጊታችሁ እየተዛመደ ይሄድ። የምትሉትን የምታደርጉ ያርጋችሁ። በጌታ በኢየሱስ ስም በእናንተ አንደበት የማይፈጸም ቃል አይነገር። በጌታ በኢየሱስ ስም ከንቱ የሆነ ኮንፌሽን ከውስጣችሁ አይውጣ። መናገርንም ማድረግንም እግዚአብሔር ያሰልጥናችሁ፣ ማንነቱን ያካፍላችሁ። በሕይወት ዘመናችሁ ሁሉ ተናግሮ ማድረግ የእናንተ መለያ መታወቂያ ይሁን። ዛሬ የሰማችሁት ቃል በኢየሱስ ስም በእምነት ከእናንተ ጋር ይዋሃድ። ውጡና ተከናወኑ። እንደ እግዚአብሔር ካህን ቃሉ ከሚነገርበት ከዚህ የቴሌቪዥን ጣቢያ መሠዊያ በኢየሱስ ስም ብዬ ባርኪያችኋለሁ። ተከናወኑ በጌታ በኢየሱስ ስም አሜን። የፕሮግራማችን ተከታታዮች የዛሬውን የመጀመሪያ መልእክት በዚህ ርዕሰ ጉዳይ እዚህ ላይ አጠናቀናል። መናገርና ማድረግ የተሰኘውን የዚህን አብይ ርዕሰ ጉዳይ ቀጣይ ክፍል በሚቀጥለው ፕሮግራም ይዤላችሁ ተመልሰን እንገናኛለን። እስከዛው በያላችሁበት መልካም ቀንና መልካም ዘመን ይሆንላችሁ። በኢየሱስ ስም አሜን።